لزاري خلت تاسابوچن لا كافلاجو كان بوكواجو بجال لورك كمدابي كوترال سنتور كيزاچو اندى مداب كاك اللالاچو تكجاچو سيوت اي كوچاچو زاري ناتاچو اتقاباچو سلالة چامسكن زاري اباتاچو سلالة تمسكن بلو زاري تينا سلالة چو زاري وطاچو مقبات سلامتشلو سلامتنكساكسو سلامتسرو بجاچو مبلاس سلامتشلو سياماچو سلاميساماچو امسكن يحلو باينوراچو انكوان بيوت سلالة چو تمسكن بلو بيوت يعلنو نا يتبلاشون ماستكاكن يميشلو بيوت كمنور بلا يواغا يعلو نغر يلن የምናገኘው የምናጣው በህይወት ስላለን መኖርን ደግሞ በነፃ ነው ያገኘነው ምሬት አይነን ያጨልማልና ደስተኛ መስጋኝን ነው እጅግ ውድ የሆኑ ነገሮች በነፃ ነው የተሰጡ ፈጣሪ ልክ ያግማችን ልክ ስለሚያውቅ የከበሩት ነገሮች ያለ ክፍያ አስረከበን አየር ውሃ ደማችን አካላችን ፀሐዋ ዝናቡ አፈሩ በክፍያ ቢሆኑ ማን ማግዛት ይችላል ነበር ህልውናችን በእነኚህ ነገሮች እጅግ የመቆራኘቱን ያክል በገንዘብ የሚገዙ ቢሆኑ ኖሮ እኔ ነኛ ላይ ምር ባለ ጸጋስ ወጪውን ይችላል ነበር አይችልው አንድ ነገር እዚህ ጋር እንጀምር ካካላችን ውስጥ አንድ ሆነ የሆነች ነገር ትትኩል በምን በጭቃብና ቦክ በምን ብንል ራሱን መመለስ እንደማንችለው የተሰጠን ነገር በጣም ውድ እንደሆነ ያኔ ይገባናል በነፃ የተሰጡን ባይኖሩ ኖሮ ሰው በውድ የሚራኮትባቸው ቁሶች መች ይኖሩ ነበር ሰው ርካሹን በውድ ይሸጣል ፈጣሪ ግን ውዱን በነፃ ይሰጣል ማጉረምረሙን ትተን ስለ ፈጣሪ ለጋስነት እናመስግን ከምናስበው በላይ ባለጸጎች ነን ስለ ሁሉ ነገር አመስጋኝ ሁን ማመስገን ስትጀምር ዓለም ወደ አንተ ታዘነብላለች ነገሮች በሙሉ መልካም ይሆናሉ ካሰብኩ በላይ ሁሉ ነገር ሲስተካከል ሲያምር ታይዋል በምር ላይ ሁሉ ነገር ለመልካም እንደሆነ ስታውቅ በማመስገን ስትታጀብ ቤትህም ይደምቃል ኑሮህም ይሞቃል በረከት ሁሉ ወደ አንተ ይመጣል ሁለተኛው ሐሳቤ ወንዝ መርጦ ያጠጣ አየህ አጎንብሶ ሊጠጣ ለወደደ ሁሉ ሳይሰስት ያጠጣል ደግነታችን እንደወንዝ ይሁን ሳንመርጥ ለለመነን ሁሉ እጃችንን ዘርጋ ወንዝ ወደፊት ብቻ የሚሄድ ወደኋላ የማይመለስ ሲሆን ቀጣይነቱ ይመሰክራል የኛ ደግነት እንዲሁ ዛሬ ተጀምሮ ነገ የሚያበቃ ሁልጊዜ እንደወንዝ የሚፈስ መልካምነት በጎነት የተሞላበት ቢሆን መርዳት እድል ነውና እንጠቀምበት ከኛ የሆነ ምንም ነገር የለም ለፈጣሪ እጅ ሆነን እንደምንሰጥ ልናስብ ይገባናል እውነተኛ ስጦታ ከትርፉ ሳይሆን ካለን ላይ ነውና ተጎርተን እስክንሰጥ ድረስ ገና እንዳልሰጠን ለነረዳ ይገባል እያዩ ፈንገስ በመድረኩ ላይ ሲናገር ላለመርዳት ኪስህን ሰበብ አታድርግ ባዶ ኪስህን ማለት የምትሰጠው ምንም ነገር የለህም ማለት አይደለም ቢያንስ የምትሰጠው ባዶ ኪስ የሆነ ሱሪ አለ ማለት እንጂ ባዶ ኪስ የሆነ ሱሪ መስጠት ቢያቀተህ በባዶ ኪስ እጁን እንዲያስገባ ፈቀደለት ቢያንስ አንድ እጁን ቢያንስ አንድ እጁን ከብድር ተከላከለለት አለ ይላል እና ሞዳጅ ሰውን ሰውን እንደራስ ለመውደድ ቀን አይመሩ ደግ ልብ ይፈልጋል ሰውን ለመርዳት ሰው መሆን ብቻ በቂ ነው ይላል የክብር ዶክተር ቢኒያም የሜቄዶኒያ መስራች አንተም ፈጣሪን የምትሻ ከሆነ ወደሱ ቤት መሄድ አለብህ ቤቱም የሰው ልጅ ሁሉ ነው አስተውል ያንተ ርዳታ ለሚያስፈልጋቸው ሁሉ ደረስላቸው የወደቁትን አንሳ ያዘኑትን አጽናና የተራቡትንም ሽራፊ ቁራሽ አትንፈቅ የታመመን ጠይቅ የተቸገረን እርዳ አግዝ ታማኝ ሁን ለሰው ለራስህ ለፈጣሪ በዚህ ልክ ለፈጣሪ ስትቀር ስኬትም ሆነ በረከት ወደ አንተ ይመጣሉ።